የመታደምቱ ታሪያ ሳዲስ ነው። ከአውስትራሊያ ሲመለሱ ለ14 ቀን በሆቴል ኳራንቲን እንቆዩ ተደረገና ወራውጣች ዶላር ገላቸዋለሁ። ያ ማለት አለባቸው ማለት አይደለም፣ ያው ግልል ብለው ይቆያሉ እንደማለት ነው። መጋቢ አዲስ እንደምን ዋሉ? እግዚአብሔር ይመስገን ሳይትዬ፣ እንዴት ነህ? ሰላም ነው ሶይ? ክብሩ ይስፋ መድኃኔዓለም። ደህና ነኝ። የት ሆቴል ነው ከአውስትራሊያ እንደመጡ የተቀመጡት? ግዮን። እንዴት ማለት አልገባኝም። አውስትራሊያ የሄዱበት አጋጣሚ ምን ነበር? የአውስትራሊያ የሜልበርን ሚካኤል ቤተክርስቲያን ለጉባኤ አዘጋጅቶ ለአንድ ወር ከምናምን ጠርቶ የነበር የረፍት ነበረች ከስራዬ ቦታ እና እስከ ትንሣኤ ድረስ ለመቆየት ነበር የሄድኩት እና እዛ እንደሄድን የችግር ተፋፋመ። የሀገሩ መንግስት ደግሞ የየብስም የባህርም የአየርም ግንኙነት ይዘጋል የሚል መረጃ ሲመጣ ሀዘን ለሀዘኑ ለደስታውም ሀገር ይሻለኛል ብዬ በአስቸኳይ ትኬት ቆርጠው ላኩን። እንደ አጋጣሚ ስንመጣ ደግሞ እዚህ ኢትዮጵያ የገባንበት ቀንና የቆይታው ፕሮግራም ተግባራዊ የሆነበት ቀን ተመሳሳይ ነበረ። በእኛ ነው የጀመረው። ከዛ ወደ ግዮን ሆቴል ገባሁኝ። ያለ እንደው ከመምጣቱ በፊት አውስትራሊያ ላይ ምን ታዘቡ? ምክንያቱም ቫይረሱ በገባበት ሰው ካለመግዛት በሚራኮትበት ጊዜ እዛ የነበሩ ይመስለኛል። አዎ እንግዲህ እኔ ሁለት ሶስት ነገር ታዘብኩኝ። እኔ አሁን እኔ ብዙ ጊዜ ምን ብዬ አስባለሁኝ፣ ነጋዴ በጣም ከባድ ትርፍ ሲመጣለት ቁጭ ብሎ በትርፉ ከመቦረቅ ይልቅ ነገ ኪሳራ ሲመጣ እንዴት እንደሚቋቋመው ማስላት አለበት። በጥጋብ ውስጥ ሆነህ ረሃብን በበረሃ ውስጥ ለልምላሜን ማለም ካልቻልክ እንዳተረፈ የሚቀጥል እንደ ጠገበ የሚቀጥል እንደ ለመለመ የሚቀጥል የለም። በትርፍ ውስጥ ኪሳራ አለ፣ በረሃብ ውስጥ በጥጋብ ውስጥ ረሃብ አለ፣ በድርቀት ውስጥ በልምላሜ ውስጥ ድርቀት መድረስ አለ። እና እንግዲህ የምዕራቡ ዓለም እንደምታውቀው ይሄ ሳይንስና ቴክኖሎጂ ኑሮውን አቅሎለታል። ነገሮች በቅርብ ይገኛሉ፣ የሳይንስና የቴክኖሎጂ ጥገኛ ሆኗል። ስለዚህ ምንድን ነው የታዘብኩት? የመጀመሪያው ህዝቡ ለሶፍት እንግዲህ እኛ ገዝ የዳቦ ወረፋ የታክሲ ወረፋ የጠብቅ ምናምን እየተባለ ሲታማ ታውቃለህ መቼም እዛ ግና ለሶፍት ተብሎ እንግዲህ አየህ፣ አንዳንድ ጊዜ ሁኔታ፣ ቦታ፣ አንዳንድ ነገሮች የሚሸፍኗቸው ገመናዎች አሉ። አንዳንድ ሰው ፈሪ የሆነና ግን የሚጋለጥበት ጊዜ ላይኖር ይችላል። ጀግና ተብሎ ሊኖር ይችላል። ጦርነት ሲመጣ ፈሪና ጀግናው ይለያል። አሁን ሁሉም ዘራፍ ሊል ይችላል። አሁን ጦርነት ሲመጣ እና ለሶፍት ለናብኪን በየ መሰረታዊ ፍላጎት የሚሸጡበት ቦታ መንግስት አሰልፎ አንደኛ ይሄንና ሁለተኛ የሰው ልጅ ዝግጁ ሆኖ መቀመጥ። እነሱ ያው እንደምታውቀው ቤትም ሲሰሩ እሳት ይፈጠራል ስለሚያስ በየበራቸው ላይ እሳት ማጥፊያ ያዘጋጃሉ። ቤቱ አላርም አለው፣ ጢስ ሲሸተው ፖሊስ የሚጠራ የሁሉ ዝግጅት አለ። እኔ እኛም በአቅማችን አሁን እዛ ቁጭ ብዬ እኛ ሀገር ላይ እንዴት ነው የምንቋቋመው በዚህ ኑሯችን ላይ ብዬ ሳስብ፣ እንግዲህ አንድ ሰው ችግር የሚቋቋመው በገንዘቡ ሳይሆን በግንዛቤው ነው ብዬ ነው ያሰብኩት። የሚገርም ነገር በገንዘብ ችግር መቋቋም በፍጹም አይቻልም። በጉልበት ችግር ከተትረፈረፈ ሀብት ይልቅ ቆፍጠን ያለ ሞራል ያለው ሰው ችግር መቋቋም የሚቻል። ስለዚህ ህዝባችን በዚህ በኩል ችግር የለበት። ቆመት ይዞ ከታንክ ጋር ጦርነት የሚገጥም ጀግና ነው እንግዲህ። ስለዚህ ችግሩን ለመቋቋም በመንግስት ደረጃ በሃይማኖት በሚዲያው በምኑ ህዝባችን አዘጋጅተነዋል ወይ የሚገባንን ስራ ሰርተናል ብዬ አሰቡ። ሶስተኛ ደግሞ አሁን እንደምታውቀው ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ከበለጸገው እስከ ድሃው ወደፊት ከቀደመ ወደ ኋላ እስከቀረው ዓለም ድረስ የጋራ ቋንቋ ነው። እንግዲህ ለሌላ ብቶ እያልኩ ነበረ ጤና ሆኖ ተግባብቶ ማውራት ያልቻለው አለ በበሽታ እንዲህ አይነት ቋንቋ እየተናገረ ነው። እንግዲህ አሁን የበሽታ ኢራንና አሜሪካንን እስራኤልና ኢራንን እነ ሩሲያና አሜሪካን እነ ቻይናና አሜሪካን እገሌ ተገሌ የሚባል የለም። ስለዚህ እኔ ጤንነት ካላግባባው በሽታ ሊያግባባው ነው ማለት ነው። እንግዲህ ለበጎ ነው የሚባለው ነገር አሁን እዚህ ሀገር ታውቃለህ፣ የፖለቲካው እስከሚበጠስ አእምሯቸው እስከሚደማ ህሊናቸው እስከንደፍ እጅግ እስኪለን ድረስ አንገሽ ሊሆን ነበር። አሁን ይሄ ራሱ መልእክት ነው የሚመክር ሴትዬ፣ በጣም ይቅርታ ያደረግልኝ እንዲህ ማላየ አሁን ያ ሁሉ ሲቀባጥር የነበረው ሁሉ እንግዲህ ኮሮና ኦሮመኛ ይናገር፣ እንግሊዝኛ ይናገር፣ አማርኛ ይናገር፣ ቻይነኛ ሁሉ ይናገር፣ የተወለደበትን ሀገር ቋንቋ ኮራ ይናገር። የሚገርም ነገር ቆም ብለን እንድናስብ መልስ ያስተላለፈ ይመስለኛል። በሌላ በኩል ስለ ጸሎት ስለዚህ የምንላቸው ነገሮች ቆም ብለን እንድናስብ የሃይማኖት ድርሻው የቱ ጋር ነው? ሃይማኖት ስለ እኔ ሃይማኖቶች በእንዲህ አይነት ጊዜ ጨለ ብርሃኑ ሲጨልም ሜዳው ገደል ሲሆን መውጫ ቀዳዳ ሲጠፋ
እግዚአብሔር መልካም ነው በመከራም ጊዜ መሸሸጊያ ነውና እንግዲህ እኔ እንዳልኩ ምንድነው አሁን ዓለም ላይ ያሉት ነገሮች በተከላላ ፍልስፍናው ስነ ልቦናው ሳይንስና ቴክኖሎጂው ሌሎችም ጉዳዮች ሊፈታቸው የማይችሉ ጉዳዮች አሉ። እንግዲህ እግዚአብሔር አቀፎት እስካሁን ድረስ ወደ ሌላ ሪፈር የተደረገ ችግርን በሽታ እንደለ እግዚአብሔር የማይፈውሰው በሽታ የማይፈታው ችግር የማያቃልለው ሸክም አይደለም። ስለዚህ እኔ እዚህ ሀገር ያማኝ ሀገር ነው እንግዲህ ጦርነት ሃይማኖት ብሎ ለጦርነት የሚዘምት ነው እንኳን ለበሽታና እኔ ካታንረበሽ ታንዘነግጥ ችግሩን ስለ ችግሩ ብዙ ማውራት መስፈይ አይደለም እንዴት ወጣለው ብሮ ማስተር ያስፈልጋልና እኔ ተረጋግተን እንደየምረታችን ብንጸልይ አንደኛ ሁለተኛ ለአሁን ብዙ ጊዜ ጸሎት ያስፈልጋል ሲባል እንሰማለን በየሚዲያው ግን ከጸሎቱ በፊት የሚቀር ንስሐ የሚባል ነገር አለ መጸጸት ይቅር መባባል ከቂም ከበቀል የጸዳ ልቡና ከስድብ የጸዳ አንደበት የታጠበ እጅና እጃችንን በሳኒታይዘር እንደታጠብነው ሁሉ ህሊናችንን በይቅርታ ታጥበን አይምሯችንን በለውጥ በተለወጠ አስተሳሰብ አጽድተን አልፈን ነገ በጤንነት ሽታው ላይ ቁመን የምንዘምርበት ጊዜ ሩቅ ነው ብያለሁ። አሁን ያሉት በጊዮ ነው እና እንደ ኳራንቲን መግባት አለበት 14 ቀን ሲባል እርሶ ያውቃሉ ያው ስለሚያስገድድ ነው ህጉ ውሳኔም ግን አንዳንዶች ሊደነግጡ ይችላሉ እና እንደዚህ አይነት አጋጣሚዎች አላጋጠሙትም መከራ እኔ አልደነገጥኩም እኔ ግን የገባሁት እኔ መጣልት ያልገባሁት እኔ በጣም ብዙ መጽሐፍት አሉ በሪከርድ ጊዜ ያስቋቸው እነዚያን አዳምጣለሁ ራሴን ጋር እንግዲህ ብዙ በዚህ እንኳን ብዙ ጥናት ያስፈልገው ራስ ጋር መነጋገር የሚባል እኔ ብዙ አልወድም እሱን ቋንቋውን አልወደውም ከራስ ጋር መወያየት የሚባል ነገር አለ አንዳንድ ጊዜ እኔ ብዙ ደስ አይለኝም እሱ ራስ ጋር ሳይሆን ከፈጣሪ ጋር መነጋገር ነው ራስ ጋር የምትነጋገር ውስጥ ባዶ ነው ከባዶ ነገር ሰው እንዴት ይነጋገር ይህ ጥሩ ነው በተረፈ የስነ ልቡና ጫናው እንደምታውቀው አንዳንድ ጊዜ እስር ቤት ማለት የቦታ ጥበትና ስፋት ሳይሆን የውሳኔ ጉዳይ ነው ተፈጥሯችን መወሰን አይወድም መታዘዝ አይወድም አዳምና ሔዋን ገነት ጠቧቸው ነው እንግዲህ ወደ ምድር የተሸኙት እና ሰው አንድ ቦታ ላይ መወሰን ስለማይወድ እንግዲህ እግዚአብሔር ድንግል ለሌላቸው ሰዎች ብቻቸውን መቀመጥ ብቻቸውን ማዳመጥ መስማት ለማይችሉ ሰዎች ትንሽ ፈጥናቸው ብዬ አስባለሁ እዚህ ነው ያለሁት አሁን እንግዲህ 14 ቀን እያዳመጥኩም እየሰማሁም ሱባኤም ነው እንዳጋጣሚ ያቅሜንም እየተገርኩኝ እዚህ ነው ያለሁት ምናልባት አንዳንዶች ሆቴል ስለሆኑ ቤተሰብ አካባቢያው እንደዚህ ሲሰማ ይደነግጣሉ ያለው ግንዛቤ ትንሽ ግራ የማጋባት ነገር አለው እና አሁን ለምሳሌ አንድ ወዳጄ ኳራንቲን ነው ያለው እዛው ጊዮን ግን እንደው ልጠይቀው ያው ዝነኛ የፊልም ተዋናይ ነው አሃ እና እባክህ እንዴት ነው ህይወት ብዬ ልክ እንደርሶ ስደውለት አይ ሰው ከሰማ ይደነግጥብኛል አለ በቁል ጊዜ አዲስ ነገር ሲመጣ በመጀመሪያ ደረጃ እንግዲህ አዲስ እንኳን በሽታ ጤንነትም አዲስ ጤና ያገኘ ሰው እስከሚለመመት ጤንነቱን ችግር ነው የሚገርም ነገር አዲስ ነገር በጣም አስቸጋሪ ነው ሞባይል ሲመጣ መኪና ሲመጣ አውሮፕላን ሲመጣ ኤችአይቪ የጀመረ ሰሞን እኮ ወደ ጎንደር እኮ አንዷ በጣም የከሳይ ሴት አግኝተው የኤድስ መጣች ብለው በድንጋይ ወግረዋል ሲባል ሰምቼ ነበር አዲስ ነገር ሲመጣ ብዙ ጊዜ ያስደነግጣል የግንዛቤ እጥረትም አለ ግን እኔ ይህ ዘመን ደግሞ ግንዛቤ ያጥረኛል ብለ እንዳታመካኝ በእውነት የሚፈሰው መረጃ ከአቅማችን በላይ መስማት ከምንችለው እንደውዬ ሞልቶ እየተረፈ ጆሯችን እኮ ይንጠባጠባል ከመረጃው ብዛት እኮ የተነሳ ስለዚህ እኔ መረጃውን ያለማስተዋል ያለማገናዘብ እንጂ ይህን ያህል እንትን የሚል አለም ግን እኔም እንዳጋጣሚ ነው ደውሎ ስናወራ ከአንድ ልጅ ጋራ እንትን ያለው ብሎ እንትን ስለይ ዝዝ ቦታ ነስሎ ለካ ኢንተርኔት የለቆ ምክንያት ቤተሰብ ደነገጠ እንግዲህ ስልክ መደወል ባንችል ኖሮ መረጃውን ቶሎ ማድረስ ባልችል ኖሮ ቤተሰቦቻችን እንግዲህ አደጋ ላይ ጣልኳቸው ማለት ነው ቀላል አይደለም እውነቱን ለመናገር በመላው ዓለም ያለውን ጎርፍ ነው እና ያስደነግጣል እውነቱን ለመናገር እርስዎ እንደው በዚህ አጋጣሚ ያው የሃይማኖት አባት ምኖት በአጋጣሚ አሁን ለ14 ቀን ጊዮን ምኖት በዚህ ጊዜ ቅድም እንዳሉት እጃችንን በሳኒታይዘር ብቻ ሳይሆን ያው በንስሐም መታጠብ አለብን ሲሉ ነበር ቅድም አዎ ትንሽ የፈተና ወቅት ይመስላል እንደው ኮሮና ህመም ነው በሽታ ነው አዎ መጥፎ ነው ግን ጥሩ ጎን አለው ይላሉ አንዳንዶች ደግሞ ማለት ከመጥፎ ውስጥም ጥሩ ነገር መርጠው ያወጣሉና እርሱ አሁን የኮሮና ሌላኛው ገጽታ ቢባሉ ምን ይላሉ እኔ ለምሳሌ አሁን እንደው ለበጎ ነው የሚለው በአጋጣሚ ከዚህ በፊት አንድ ፕሮግራም ላይ
እንደው በብሔር በረል ብሔረ ብሔረ ትኩስ መካከል ያለው ጠብ እንደው ጠብ የሚመስል ነገር እንደው እውነት መቶ መቶ በመቶ መጥፎ ነው ወይ? እውነት ከዚህ ጥሩ ነገር የለም ወይ ብዬ አንድ ንግግር አድርጌ ሰዎች ጠብ ትሰብካለ ብሎ ተበሳጭተው ነበረ። እንግዲህ እስከሚያላመጡት እና እስከሚወጡት ድረስ ለጊዜው አስደንግጧቸው ሊሆን ይችላል። እኔ ጀግና ማለት ያውልን እዮብ በመጽሐፍ ቅዱስ እዮብ የሚደነቀው በጤንነቱ አይደለም፣ በሀብቱ አይደለም። እዮብ የሚደነቀው ከጤብ ከበሽታ ውስጥ ፍርቅ በማውጣት ነው። እዮብ ትዕግስት እየተባለ ዛሬ እንደው በሃይማኖት በተቋም ብቻ አይደለም፣ በፊልሙ፣ በቲያትሩ፣ በልብ ወለዱ፣ በሁሉም ቦታ እዮብ የሚባለው እኮ በሀብቱ ምክንያት። በሀብትና ከዮብ የበለጡ ሀብታሞች ነበሩ። ግን እዮብ ሀብት ብቻ ሳይሆን እምነት፣ ገንዘብ ብቻ ሳይሆን ግንዛቤ፣ ልቡ ሰብእና የነበረ ሰው ስለነበረ ከዚያ እጅግ አስደንጋጭ ከሚባል በአንድ ጊዜ እንደ በረዶ ከዘነበበት እንደ ዶፍ ከወረደበት በሽታ ውስጥ ይህን የመሰለ ዘላለማዊ ጽድቅ አተረፈ። ስለዚህ እኔ አሁን የዚህ በሽታ በጎ ጎኑ ምንድን ነው ብለህ ብጠይቀኝ አንድ ቋንቋ እንድናገር አደረገ። እንግዲህ የጋራ ራዕይ፣ በጋራ ራዕይ መግባባት ያልቻለ ህዝብ በጋራ በሽታ ተግባባ ማለት ነው። በሌላ ቋንቋ እውነቱን እንነጋገር ከተባለ የፖለቲካችንን ጉዳይ ቆም ብለን እንድናስብ፣ የሌሎች ቆም ብለን እንድናስብ ምንድን ነው እንደዚህ በድንገት አንድ ተራ ተሐዋሲ አንድ ተራ በሽታ የሚያመጣ በሽታ ይህን ያልከፈተነን ነገ ተግባብተን ተስማምተን ተደማምጠን ጠንክረን ካልሰራን የተስገበገብንለት መሬት የተመካንበት ነገ ባዶ የማይሆንበት ምንም ምክንያት የለም። ዛሬ እነ ቻይና እነ አሜሪካ ሀያላን መንግስታት በኒውክሌር ይህንን በሽታ ማቆም አልቻሉ፣ ኒውክሌር ጥመመው እኮ አስቀምጠዋል። ስለዚህ እኔ ቆም ብለን እንድናስብ፣ እንድንግባባ፣ እንድንደማመጥ እንዲያውም ምንችን የጽሞና ጊዜ አክቲቪስቶችና ፖለቲከኞች በራቸውን ዘግቶ ለማሰሪያ ጊዜ ቢያገኙ ለበጎ ነው ብዬ አስባለሁ። ቢጠቀሙበት፣ ወደ ልባቸው ራሳቸው ጋር ቢያወሩ፣ ትርፍና ጭታ ቢለቁ ነገ ምንድን ነው የሚሆነው? እንዲያው ከምርጫ በፊት የመጣ ምርጫ ይመስለኛል። እንደው በእኔ በኩል የሚገርም ነ እንደው አንድ ሰው ወደ ጠይቄ ነበርና ምንድን ነው እንደው ከዚህ ከኮሮና ህመም ከዚህ ከቫይረሱ ጋር በተገናኘ እንደው ያለው አሁን ያለውን አጋጣሚ እንዴት አየው ስለው አሁን አጠቃላይ ስገመግመው አለ ሀያል የሚባል ሀገር እንደሌለና ሀያል ፈጣሪ እንደሆነ የተገነዘብኩበት አጋጣሚ ነው አለ። እንዴ ምን ጥያቄ ያለው ሰይፍዬ? እነ አሜሪካ እኮ እነ ቻይና እኮ ያለምን ፖለቲካ ያለምን ምጣኔ ሀብት የዓለም ምጣኔ ሀብት እኮ በአሜሪካችን ያለው ይወጣል ይወርዳል። ዛሬ ከእግዚአብሔር በታች እኮ አሜሪካን ያልደገፈ ሰው መኖር አይችልም ተብሎ እስከሚታመን ድረስ ዛሬ እኮ ብዙ ሀገሮች የአሜሪካ እግዚአብሔር እኮ የአሜሪካን ቡራኬ እኮ ነው የሚፈልጉት። እግዚአብሔር ምን አለኝ ሳይሆን መሪዎች እኮ ዛሬ ትራምፕ ምን አለ ወይም የአሜሪካ የውጭ ፖሊሲ ማለት እኮ አጠቃላይ በተለይ የደው ዓለም እኮ የውጭ ፖሊሲ ማለት እኮ ነው ቀላል አይመስለም። ስለዚህ ሀያላ ነው ቀመመ ያስቀመጡት ኒውክሌር ያቀባበሩት ሚሳኤል የቀመሙት መርስ ከምንም ነገር ሊያድናቸው እንደማይችል ያስተማረበት ነው ብዬ አስባለሁ። እኔ የህይወት ሐዋርያ መስማት ያልቻለው ዓለም የሞት ሐዋርያ ይሰማል። በግዱ እጁን ተጠምዞ ነው የሚሰማው፣ ቀላል አይደለም። ስለዚህ እኔ እግዚአብሔር ሀያልነቱ የኃጢአታችን ውጤት ነው የሚል በአራት መጥ እየተዘጋ እንትን የለኝም። ምክንያቱም በኃጢአታችን የመጣው ከተባለ እስከዛሬ በጽርቃችን ነው እንደምንኖረው የሚደል አንድም ሰው ይዞ ሊመጣ ይችላል። እና ምንጊዜም በቸርነቱ ነው የሚያሮነው። እግዚአብሔር መሐሪ ነው፣ ይቅር ቸር ነው፣ ፈዋሽ የኔ እግዚአብሔር ነኝ ነው የሚለው መጽሐፍ ቅዱስ ላይ። እግዚአብሔር መፈወስ ያውቅበታል። እግዚአብሔር የተቆረጠ መቀጠል ይችላል። በእርግጠኝነት ንስሐ ገብተን ይቅር ተባብለን ከጸለይንና ከለመንን መፍትሄ እንደሚመጣ ማመን አለብን። አሁንም ግን እኛ ችግር ምንድን ነው? ወደ ላይ ከማንጋጠጥ ይልቅ ወደ ጎን ማፍጠጥ ይቀናናል። ወደ ቻይና፣ ወደ አሜሪካ ማፍጠጥ፣ ወደ ላይ ማንጋጠጥ ውጤታማው እንጂ ቻይና ላይ ማፍጠጥ፣ አሜሪካ ላይ መጉረጠጥ የሚያመጣው ለውጥ የለም። ራሳቸው አቅማቸውን አውቀው ልካቸውን አውቀው እየተናገሩ ነው። እና እኔ እግዚአብሔር ሀያልነቱን ያስመሰከረ ይመስለኛል በግሌ። ያው እንግዲህ መጋቢ አዲስ ያሉት ጊዮን ነው ከአውስትራሊያ መጥተው ለአሁን ምን ያህል ቀን ይቀሩታል ማለት ነው ጨርሶ ለመውጣት? አምስት ቀኔ ነው፣ ዘጠኝ ቀኔ። ግን ድምፄ እንዴት ነው? ኳራንቲ ያለ ይመስል ኳራንቲ ያለ ድምፅ ምን ይለያል ብለው። እኔም አሁን ኳራንቲ ነው፣ ቤት ሆኜ እኮ ነው የማናግሮት። ያው ሆቴል አይደለም እንጂ ቤት ነው የእኛም እኮ። ያው ለማንኛውም እንግዲህ ስልካቸውም ተቋረጠ፣ እኛም ቤት ነው ያለ ነው፣ ኳራንቲን እንደማለት ነው። መጋቢ አዲስ ቀሪ ናቸውን ጨርሰው ሲወጡ ደግሞ በደንብ ልባችን እናወራለን። ስለነበረን ቆይታ ከልብ ነው የምናመሰግነው። ከቤት ስቱዲዮ እየሰራው ነኝ ሰይፉ ነኝ። እንግዲህ
ጊዜ ማግብዣ ደግሞ አረፍ ብለን እንቀጥላለን። ታዲያስ አዲስ